تنستلنت ملكاتو تشاتشن كيتيبيا أرثوذكس توادو بيتا كريستيان تزعايتو ميكاربلاتشو زينا بيتا كريستيانو كزينا وتشوغار ليني كفلي أبريا تشوكو يالو ملكان كويتا. بيتيبيا أرثوذكس توادو بيتا كريستيان بيعمتو ميكبرو يتعلقو ملاك كدس جبريل كبربال حملي أسرازتين كان ولت شاسرا مستمتمرت بتلايو يا جراتشننا يوتشي هجرات بالو تكبرو عليه. በቁሉ ቢደብራኤል ቅዱስ ገብርኤል ገዳም ባልደረባችን መምህር ማርቆስ ተበቃ ተገኝቷል። እሺ አመሰግናለሁ። እንደተለመደው ያው በየአመቱ በድምቀት የሚከበረው ያያሉ መልአክ ቅዱስ ገብርኤል ያው በመላው ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደሚከበር ይታወቃል። ይልቁንም በቁሉ ቢደብራኤል ቅዱስ ገብርኤል ገዳም የሚከበረው ደግሞ ያው ዓለም የሚያውቀው ነው። ይሄን በዓል ቀደም ብሎ ከዋዜማ ጀምሮ በጣም በድምቀት በመንፈሳዊ ስርዓት አሁን ነበር በርካታ መመናን ተገኝተዋል። ገዳሙ ለዚህ ዝግጅት ብዙ ነገር አዘጋጅቷል። ከጸጥታው ጀምሮ በርካታ ስራ ሲሰራ ቆይቷል። ከትናንት ጀምሮ ከዋዜማ ጀምሮ በርካታ መመናን መጥተው እንግዲህ ቅዱስ ገብርኤል ቤተክርስቲያን ስለታቸውን ጸሎታቸውን እያደረሱ ነው ያደሩት። ዛሬም ሐምሌ 19 ቀን 2015 ዓመተ ምህረት ማለት ነው ያው ከማለቱ በኋላ በጥናቱ ክፍለ ጊዜ ያው እንደተለመደው በርካታ ተመናን ተጓዥ ስለሆነ ታቦቱ በጧት 1 ሰዓት ነው የሚወጣው ምንን ጊዜ ማለት ነው። ዘንድሮም ታቦቱ በጧቱ ወጥቶ ክብረ በዓሉ በደማቅ ስርዓት ተከናውኗል። በዚህ በዓል ላይ ብፁዕ ቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ቶማስ የአዊና መተከል አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መቃሪዎስ የሶማሊያ ሀገረ ስብከት ሊቀ ጳጳስ፣ አዳዲስ ከተሾሙት ኤጲስቆጶሳትም ደግሞ ብፁዕ አቡነ ገብርኤል የምዕራብ ሸዋ ሀገረ ስብከት ጳጳስ፣ ብፁዕ አቡነ በርተሎሜዎስ የድሬዳዋ ሀገረ ስብከት ጳጳስ፣ ብፁዕ አቡነ ኒቆዲሞስ የምስራቅ አርጌ ሀገረ ስብከት ጳጳስ፣ ብፁዕ አቡነ ኤፍሬም የቦኖ በደሌ ሀገረ ስብከት ጳጳስ፣ በአጠቃላይ 7 ሊቃነ ጳጳሳት ያሉበት ማለት ነው ተገኝተዋል ማለት ነው። እና እንደዚሁ ሊቀ ኃይላት በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የምስራቅ አርጌ ሀገረ ስብከት የስራ ኃላፊዎች ተገኝተዋል። ሌሎችም ሊቃውንት ከገዳማት ከደብረ ሊባኖስ ከተለያዩ ገዳማት የመጡ አባቶች በበዓሉ ላይ ተገኝተዋል። በአውደ ምሕረቱ መርሐ ግብር ላይ ታቦቱ ወደት ከተጠናቀቀ በኋላ የገዳሙ ሊቃውንት ያሬዳዊ ዜማ አቅርበዋል። እንደዚሁም ገዳሙ የሚያስተምራቸው ሰምተቱ ወጣቶች እንደዚሁ መዝሙር አቅርበዋል። በማስከተልም ብፁዓን አበው ሊቀ ጳጳሳት ትምህርት ሰጥተዋል። በመጀመሪያ ብፁዕ አቡነ ገብርኤል የምዕራብ ሸዋ ሀገረ ስብከት ጳጳስ ትምህርት ሰጥተዋል። በማስከተልም ብፁዕ አቡነ ቶማስ የአዊና መተከል ሀገረ ስብከት ሊቀ ጳጳስ ትምህርተ ወንጌል ሰጥተዋል። በመጨረሻም ብፁዕ ቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ትምህርት ቃለ ምዕዳንና ቡራኬ ሰጥተዋል። እንግዲህ የዛሬ የሚታሰበው የቅዱስ ኢየሉጣና የቅዱስ ቂርቆስ የሰማዕትነት ታሪክ ስለሆነ ይህንን ታሪክ ተንተርሰው እነሱም ፈተና እሳት እንኳ ቢኖር ፈተናው እንዴት በእምነት እንዳለፉት በመጥቀስ አሁን ያለውን የጊዜያችን ችግር መከራ እንግዲህ በእምነት ማሸነፍ እንችላለን፣ ዓለምን የምናሸንፈው በእምነት ነው በሚል ርዕስ ማለት ነው ትምህርት ሰጥተዋል። በጣም የሚያጽናና ትምህርት ነው ሰጥቶላቸው ማለት ነው። ያው በመጨረሻም ቅዱስነታቸው ቃለ ቡራኬ ሰጥተዋል። ከዚህ በተጨማሪ ግን ትላንት በዋዜማው በበጎ አድራጊ ግለሰቦች የተሰሩ 2 የልማት ስራዎች ተመርቀዋል። አንደኛው የአባቶችና የእንግዶች ማረፊያ በበጎ አድራጊ የተሰራ እንደዚሁ የአንድ ህንጻ ደግሞ ለሙዚየምና ለቢሮ የሚሆን ህንጻ በበጎ አድራጊዎች ተሰርተው ትላንት ቅዱስነታቸው ባርከው መርቀዋል። እነዛ ግለሰቦች ዛሬ በአውደ ምሕረት ሽልማት ተበርክቶላቸዋል። ሰርተፍኬት ካባም እንደዚሁ ስጦታ ተበርክቶላቸዋል። በረከት አግኝተዋል ማለት ነው። እንግዲህ በዓሉ ይህን ይመስላል ማለት ነው። የቅዱስ ገብርኤል ዓመታዊ ክብረ በዓል በአዲስ አበባ ሀገረ ስብከት በየካ አባዶ G7 ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን በታላቅ ድምቀት ተከበረ። ሰናይት ባንተ በቦታው ተገኝታለች።
كدوس غابرئيل كدوس كيركوسننا إنه تويلوت عن كمياس فرانا عندنا قد قواد دمزو كميس سمايه فاللهو يادان بيت متاسا بيابقال بيكابادو جيسبان يتبال بميت الروه كبابي بميت جنيو دابرا بسرات كدوس غابرئيل بيتا كريستيان بيتالاق دمكات تاكبرال بكبرا بقالو لاي كتلايو أدباراتنا قدامات يتوت عطو عباتوش يقاون تا بيتا كريستيان كهاناتنا عقل قاوش انديهم مهبرة مئمنان يتغنيو سيهون يدبرو عباتوش بتابو تهقو فيت ياري داويز مارينا قربوال አባቶ ቻቸው ግሬታ ተኩ የሰንበት ትምርት ቤት ወጣቶችም ያሬዳዊ ዝማሬና ቅርበዋል በማስከተልም እለቱን የተመለከተ ትምህርተ ወንጌል በመጋቤ ሃይማኖት ሲሳይሸቱ ተሰጥቷል ኢየሉጣ የተባለች ሴት ቆዝሞስ ከተባለ ባሏ ጋር በፈቃደ እግዚአብሔር በጋብቻ ጸንተው ሲኖሩ እግዚአብሔር ጋብቻቸውን ባረከና ልጅ ሰጣቸው የወለዱትንም ልጅ ቂርቆስ ብለው ስማውጥለት እናት ኢየሉጣ ልጇን ጡት ብቻ እያጠባች ምግበ ስጋ ብቻ እየመገበች አልነበረም ያሳደገችው ከምግበ ስጋው ጋራ ከጡቷ ጋራ አብራ ፈሪሃ እግዚአብሔርን ነገረ እግዚአብሔርን ሃይማኖትን ገንዘብ እንዲያደርግ ጭምር አድርጋ አሳድጋው ነበርና 3 አመት ሲሞላው በተድላ በደስታ እየኖሩ ሳለ በዚያን ዘመን ቲዮቅልጥያኖስ የተባለ ገናና አረመኔ ጨካኝ ክፉ ንጉስ እንደነገሰ ታሪክ ነግረናል በነገሰበት ዘመን በ303 አመተ ምህረት አንድ አዋጅ አወጀ ጣዖታት የሚመለኩበት ጣዖታት የሚመሰገኑበት ለጣዖታት አምልኮ የሚቀርብበት ቤት በብዛት በስፋት ይከፈት እግዚአብሔር የሚመሰገንበት እግዚአብሔር የሚከብርበት ቤተ ክርስቲያን ቤተ መቅደስ ደግሞ ይዘጋልና አዋጁን አወጀ ማን ቲዮቅልጥያኖስ የተባለው አረመኔ ጨካኝ ንጉስ ይሄን አዋጅ ባወጀበት ጊዜ በዚያ ብዙ ክርስቲያኖች ነበሩና ክርስቲያኖች ያለ እግዚአብሔር ክርስቲያኖች ያለ ቤተ ክርስቲያን ክርስቲያኖች ያለ እግዚአብሔር መቅደስ ክርስቲያኖች ያለ ሊቃውንት መኖር አይችሉምና ቤተ ክርስቲያናቸው ሲዘጋ ቤተ መቅደሳቸው ሲዘጋ ክፉ ንጉስ ወደሌለበት የእግዚአብሔር ቤት ወዳለበት ወደ ኢቆንያን ምድር ተሰደዱና ክርስቲያኖች ተበታተኑ በዚያ ደግሞ ተሰዳ ስትኖር መስፍነ ብሔሩ እለስክንድሮስ ይባላል እሱም እንደዚያው ጣዖት አምላኪ ነው ኢየሉጣን አስጠራት አንቺ ሴት ሆይ ክርስቶስ ብለሽ የምታምኚውን አምላክሽን ካጂ እኔ የማመልከውን አምላክ መኚ አከብርሻለሁ ከፍ ከፍ አደርግሻለሁ አለ አዎ በአለም ላይ ያሉ መሪዎች የሚጋብዙት ግምጃ ይሄን ነው ልጇና መጣች ህፃኑ ቂርቆስን ስለአንተ ለምታመልከው አምላክ ምን እንደሆነ ይሄንን ህፃን ጠይቀው እርሱ ይነግራሃል አለችው አንተ ህፃን አለው አቤት አለ ወርቅ ሰጣሃለሁ ምን ሰጣሃል ወርቅ ሰጣሃለሁ ብር ሰጣሃለሁ ጥሩ ነገር አደርግልሃለሁ እኔ የማመልከውን ጣዖቴን አምልክ አለው ህፃኑ ቂርቆስ ምን ብሎ እንደመለሰ ታውቃላችሁ እኔ ክርስቲያን ነኝ አለ ክብር ምስጋና ለእግዚአብሔር ይሁን
በካባዶ ጂሰበን እየተባለ በሚጠራው አካባቢ ተራራማ ስፍራ ላይ የሚገኘው ደብረ ምስራት ቅዱስ ገብርኤል ቤተክርስቲያን ከተመሰረተ 5 ዓመታትን ያስቆጠረ ሲሆን እስካሁን ባሉት ዓመታት በርካታ ስራዎች መፈጸማቸውንና በቀጣይ የታቀደውን የደብሩ አስተዳዳሪ መጋቤ ምስጢር መምህር ቀለመወርቅ ገሰሰ ተናግረዋል። ራሷን ለማስፋፋት ባደረገችው ቅስቀሳ የምእመናን እዚህ አካባቢ ያሉ ምእመናን መሬት እየሰጡ ተመጣጣኝ ክፍያ እየተከፈላቸው ወደ 3-4 ሚሊዮን ብር ተከፍሏል። አሁን ያ እስከዚህ ድረስ የነበራቸው የኮንትራክት ጊዜ የሚያልቀው በ2016 መግቢያ ላይ ነው። ስለዚህ እስከዛ ድረስ አሁን ወደ 3-4 ሚሊዮን ብር ተከፍሎ የቀረው 417 ሺህ ብር እዳ አለብን። በዚህ ደረጃ ግን እዳ አለብን ብለን ዝም ብለን አልተቀመጥንም። የመጀመሪያው ልማት የሰውን አይምሮ በወንጌል ማልማት ነው። ጥልቁ ልማት ከአይምሮ ነው የሚጀምረው። ስለዚህ በወንጌል ያለው ጥልቁ ልማት እንዳለ ሆኖ ቤተክርስቲያን ዙሪያውን መጠለያ፣ የካህናት ማረፊያ እንዲሁም ደግሞ ቢሮዎችና የክርስትና ቤት የመሳሰሉ ተሰርተው አገልግሎት እየሰጡ ይገኛሉ። በአሁኑ ጊዜ ቤተክርስቲያኑን ለመጀመር የህንጻ ኮሚቴ ተዋቅሮ በእንቅስቃሴና የልማት አካውንት ከፍቶ እንቅስቃሴ እያደረገ ነው ያለው። በቀጣይ የታቀዱ ስራዎችን ለማከናወንና አሁንም ያሉትን ለማጠናቀቅ በደብሩ የባንክ ቁጥር ሁሉም የድርሻውን እንዲያበረክት ጥሪ አቅርበዋል። በየትኛውም ዓለም ያሉ ምእመናን እንዲያግዙን ምንፈልገው ከእዳ እንዲያላቅቁን ነው ምንፈልገው። ለዚህ ደግሞ በዚህ አመት እስከ 2015 መጨረሻ ቤተክርስቲያኒቱ ከእዳ ተላቃ ስራዋን የምትጀምርበት ጊዜ ነው። ስለዚህ በመላው ዓለም ያሉ የቅዱስ ገብርኤል ወዳጆች የደብሩን አካውንት አይተው ከሰው ጋር ባልተነካካ ወደ ቤተክርስቲያኑ አካውንት ገቢ በማድረግ ቢለግሱን ከእዳ ተላቀን ቤተክርስቲያናችን የምናከናውንበት ቅርብ ጊዜ ነው ብለን እናምናለን። በማስከተልም የተለያዩ መርሃ ግብራት እንደየቅደም ተከተላቸው ተከናውነውና ቅድስት ቤተክርስቲያን ስለገጠማት ፈተና ጸሎተ ምህላ ተደርጎ የበዓለ ንግሱ ፍጻሜ ሆኗል። ወደ ውጪ ስንሻገር በሰሜን አሜሪካ የላስ ቬጋስ ደብረ ምስራት ቅዱስ ገብርኤል ህንፃ ቤተ ክርስቲያን ተጠናቆ ቅዳሴ ቤቱ በብፁዓን አበው ሊቃነ ጳጳሳት ተከበረ። መምህር አቤል አሰፋ እንደሚከተለው አዘጋጅቶታል። ሐምሌ 19 ቀን በዚህ ዕለት የመላእክት አለቃ ቅዱስ ገብርኤል አምላካቸው ክርስቶስን አንክድም በማለታቸው የፈላጋን ውስጥ የተወረወሩትን ቅዱስ ቂርቆስንና እናቱ ቅድስት ኢየሉጣን በተራዳይነት ያዳነበት ዕለት ነው። ይህም በዓል በመላው ኢትዮጵያ በሚገኙ በሊቀ መላእክት ቅዱስ ገብርኤል ስም በተሰየሙ አብያተ ክርስቲያናት በታላቅ ድምቀት ይከበራል። በዓሉ ከኢትዮጵያ አልፎ ኢትዮጵያውያን በሚገኙባቸው ልዩ ልዩ የዓለም ክፍሎች እንዲሁ በታላቅ ድምቀት የሚከበር ሲሆን ኢትዮጵያውያን በብዛት ከሚኖሩባቸው በሰሜን አሜሪካ ከሚገኙ ልዩ ልዩ ክፍላተ ሀገራት መካከል አንዱ በሆነው የላስ ቬጋስ ደብረ ብስራት ቅዱስ ገብርኤል ቤተ መቅደስ ግን ሥርዓቱ በልዩ ድምቀት ተከብሯል። ይኸውም በዚህ ስፍራ ላለፉት ዓመታት በግንባታ ላይ የነበረው የቬጋስ ደብረ ብስራት ቅዱስ ገብርኤል ሕንፃ ቤተ ክርስቲያን የሚመረቅበት ዕለት በመሆኑ ነው። ለዚሁ ምርቃት በሰሜን አሜሪካ የሚገኙ ብፁዓን አበው ሊቃነ ጳጳሳት እንዲሁም ደግሞ ለደብሩ መመስረት ብዙ አስተዋጽኦ የነበራቸው ብፁዕ አቡነ ዮሴፍ የሲዳማ ክልል ሀገረ ስብከት ሊቀ ጳጳስ በተገኙበት ምእመናንና ምእመናት በደስታ በስደት ሀገር ያከበራቸውን እግዚአብሔርን አመስግነዋል። እንደ አውሮፓውያን አቆጣጠር ጁላይ 26 2023 በተከናወነው በደብረ ብስራት ቅዱስ ገብርኤል ሕንፃ ቤተ ክርስቲያን ምረቃት ላይ ብፁዓን አበው ሊቃነ ጳጳሳትን ጀምሮ በላስ ቬጋስና አካባቢው የሚኖሩ ኦርቶዶክሳውያንም ተገኝተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የላስ ቬጋስ ደብረ ብስራት ቅዱስ ገብርኤል ሕንፃ ቤተ መቅደስ ሐምሌ 18 ቀን 2015 ዓ.ም እንደ አውሮፓውያን አቆጣጠር ጁላይ 26 2023 የደብሩ ቅዳሴ ቤት በብፁዓን አበው ሊቃነ ጳጳሳት ጸሎተ ቡራኬ ከብሯል። የቬጋስ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን የተመሠረተው የካቲት 19 ቀን 2007 ዓ.ም እንደ አውሮፓውያን አቆጣጠር ፌብሩዋሪ 26 2015 ነው። በዚህ ወቅት በፈቃደ እግዚአብሔር በተነሳሱ ካህናት፣ መዘምራንና ምእመናት ስምምነት በብፁዕ አቡነ ዮሴፍ
ሊቀ ጳጳስ አባታዊ አመራር ተሰጥቶበት የቤተ ክርስቲያኑ ሥራ አንድ ብሎ ተጀመረ። ለቤተ ክርስቲያኑ ግንባታ ማስጀመሪያ ብፁዕ አቡነ ዮሴፍ የደብሩ መስራችና የሲዳማ ክልል ሀገረ ስብከት ሊቀ ጳጳስ ሐምሌ 18 ቀን 2001 ዓ.ም ነው የመሠረት ድንጋይ ያኖሩት። ከዚያ በኋላ በብፁዓን አበው ሊቃነ ጳጳሳት መመሪያ ሰጭነት የደብሩ ካህናትና ምእመናን እንዲሁም ተሳትፎ ባደረጉ በአጥቢያው በሚገኙ ኦርቶዶክሳውያን ከፍተኛ ርብርብና የባንክ ብድር 99% ግንባታው በሶስት ዓመት ተጠናቆ ተመርቋል። የሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት በሁለት ዙር በተለያየ የትምህርት አይነት ያስተማራቸውን 900 ተማሪዎች አስመረቀ። ሐምሌ 16 ቀን 2015 ዓ.ም የሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት በሁለት ዙር በተለያየ የትምህርት አይነቶች ያስተማራቸውን 900 ተማሪዎች አስመረቀ። በምርቃት መርሃ ግብሩም ላይ ብፁዕ አቡነ ቀሌምንጦስ የሰንበት ትምህርት ቤቶች ማደራጃና መምሪያ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የተገኙ ሲሆን ሀገረ ስብከቱ በ28 ወረዳ ቤተ ክህነት ያስተማራቸውን 90 ተማሪዎች በብፁዕነታቸው አባታዊ ቡራኬ አስመርቋል። የሀገረ ስብከቱ ዋና ስራ አስኪያጅ ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የጥበብ ሀገሯ ወዴት ነው በሚል መነሻ ሰፊ ትምህርት መስጠታቸውንም የሀገረ ስብከቱ ዘገባ ያስረዳል። ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በሰጡት አባታዊ ቃለ በረከት ቅድስት ቤተ ክርስቲያናችን እያዘጋጀች የምታስተምራችሁ፣ የምትነግራችሁ፣ የምታሳያችሁ መንፈሳዊ ጥበብን ነው ያሉ ሲሆን መንፈሳዊ ጥበብ ስንማረው ፈታኝ ቢሆንም ከተማርም በኋላ ግን ያረቀናል፣ አይምሮአችንንም ብሩህ ያደርጋል ብለዋል። ከሰውና ከእግዚአብሔር ጋር በፍቅር እንድንኖር ያግዘናል ያሉት ብፁዕነታቸው ነቢየ እግዚአብሔር ቅዱስ ዳዊት የጥበብ መጀመሪያ እግዚአብሔር መፍራት ነው ብሎ እንደተናገረ መንፈሳዊ ጥበብ ምን ያህል ርቀት ምጥቀት እንዳለውም በዚህ መረዳት ይቻላልም ብለዋል። ብፁዕነታቸው ለምርቋኑ አክለው እንደገለጹት እናንተም በመንፈሳዊ ጥበብ እያደጋችሁ እየታነጻችሁ የምታድጉ ጥበብ ፈላጊ ናችሁና እንኳን ደስ አላችሁም ብለዋል። ብፁዕነታቸው አክለው ለተመራቂያኑ ዛሬ ከተለያየ አካባቢ በፍቅር ተሰብስባችሁ አንድነት መስረታችኋል። አንድነት ኃይል ብርታት አቅም ነው። ለዚህም በሰንበት ትምህርት ቤት በአንድነት ተሰብስባችሁ ቤተ ክርስቲያናችንን እያገለግላችሁ እየተማራችሁ የምትገኙ እናንተ ዛሬ ነገም የቤተ ክርስቲያናችን ተስፋዎች ናችሁም ብለዋል። በዚህም ቤተ ክርስቲያናችን ሕጓን ስርዓቷን መጠበቅና ማስጠበቅ፣ ክፉን መቃወም ይጠበቅባቸዋል ሲሉ አባታዊ መልእክት ማስተላለፋቸውን በዘገባው ተጠቅሷል። በዕለቱም በትምህርት ዓመቱ ከፍተኛ ውጤት ያስመዘገቡ ተማሪዎች የማበረታቻ ሽልማት ከብፁዕነታቸው እጅ የተቀበሉ ሲሆን በተመራቂያኑ ተማሪዎች ያሬዳዊ ወረብ፣ መንፈሳዊ ተውኔት፣ ግጥም እንዲሁም ልዩ ልዩ መርሃ ግብራት ቀርበዋል። በምርቃት መርሃ ግብሩ ላይ ሊቀ ስዩማን ፍጹም እንግዳ የሀገረ ስብከቱ ምክትል ስራ አስኪያጅ መጋቤ ሃይማኖት አብርሃም ሙልጌታ፣ የሀገረ ስብከቱ የሰንበት ትምህርት ቤቶች ማደራጃ ክፍል ኃላፊ ሊቀ አእላፍ ዮርዳኖስ አቢ፣ የሀገረ ስብከቱ ትምህርትና ስልጠና ክፍል ኃላፊ፣ የአድባራትና ገዳማት አስተዳዳሪዎች፣ የሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ሰብሳቢና የስራ ኃላፊዎች፣ ከየወረዳው የመጡ የሰንበት ትምህርት ቤት ወጣቶችና ህጻናት እንዲሁም የተመራቂ ወላጆች ተገኝተዋል። በተያያዘ ለሁለት ቀናት ሲካሄድ የነበረው የሰሜን ሸዋ ሀገረ ስብከት የአድባራትና ገዳማት አስተዳዳሪዎችና የወረዳ ቤተ ክህነት ኃላፊዎች ስልጠና ተጠናቀቀ። ሐምሌ 15 ቀን 2015 ዓ.ም በሰሜን ሸዋ ሀገረ ስብከት አዘጋጅነት ሲካሄድ የነበረው የሁለት ቀናት የአድባራትና ገዳማት አስተዳዳሪዎችና የወረዳው ቤተ ክህነት ኃላፊዎች ስልጠና በብፁዕ አቡነ ቀሌምንጦስ የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ጸሎትና ቃለ በረከት ተጠናቋል። ብፁዕነታቸው በዕለቱ ባስተላለፉት ቃለ በረከትና በሰጡት የሥራ መመሪያ ቤተ ክርስቲያናችን ሁሉ ነገራችን ናት፣ ካህናት የእግዚአብሔር ወንጌል በየአውደ ምሕረቱ በማስተማር አሳ በመረብ እንደሚሳብ ሁሉ እናንተም በጣፈጠ የወንጌል ትምህርት ምእመናንን መሳብ አለባችሁም ብለዋል። ካህናት እናንተ የወንጌል ገበሬዎች ናቸው ያሉት ብፁዕነታቸው ወንጌልን በዜማ በመጽሐፍ ትርጓሜ፣ በቅዳሴ፣ በዝማሬና በልዩ ልዩ ዘዴ ለምእመናን እየሰበካችሁ ትገኛላችሁና በተለይም በዚህ ስልጠና ባገኛችሁት እውቀትና ትምህርት መሰረት የሚያጋጥማችሁን ፈተና በድል እየተሻገራችሁ መነሻችሁንና መድረሻችሁን በማወቅ ምእመናንን ከእግዚአብሔር የምታገናኙ ድልድዮች ናችሁም ብለዋል። ሕጉን ጠብቃችሁ እንድታስጠብቁ መጠንከር አለባችሁም ሲሉ አጽንኦት ሰጥተው ተናግረዋል። ሀገረ ስብከታችን እንዲለወጥ በየደረጃው የምትሰሩ ትጉህ ሰራተኞች ናችሁ ያሉትንም ብፁዕነታቸው አመስግነዋል። በመጨረሻም ከዚህ የበለጠ በመትጋት እስኪደክመን በመስራት የላቀ የስራ ፍሬ ማስመዝገብ ይጠበቅባቸዋል ሲሉም አባታዊ የስራ መመሪያም ሰጥተዋል።
بمرها قبرولاية تغنيوت بتقلاي بتاكنات اسبكت وانجيلنا حواريايا قلقلوت ممريا حلافي ملاك سلام كوموس أباك على زرق مولوكيتا دكتر هاگر سبكتو يتلالاق لك عونت مفلقيا بلمات بملكا مستدادر بسبكت وانجيل بستراتيجيك قرزق جيتنا بزرفة بزو تقبارات كفتن يادغت ماس مزقبون انستو هاگر سبكتو لليلوچ عريام مساليم نوم بلوال يسمي شوها هاگر سبكت وانا سراسكياش كبور مقابي عديس نكاتبا بابابون ببكولاتشو بولتش عسارات عمتن برج جمرو تقبار لأي والون باگر سبكتو يتاكدون ياسر عمت استراتيجيك قد لتساتافيوش بزرزر اقربوال بلتم لتفزامي النتو بالدرشانا اقار عقالات يبكولاتشو مينا عندي واتم اساسوال مرجعون ياغنينو كاگر سبكتو درقزنو لزاري نبارون زيناوچ نزي نبارو كاريوچو ايتيوبيا ارتودوكس توادو مراقبروچي تابقواتشوال سنهيكزي